ሰላም እንደምን አላችሁ? ይህ መርካቶ ትሬደርስ ቻናል ነው። በዚህ ቻናል ስለ ፎሬክስ ከመሰረታዊ እስከ አድቫንስድ ያሉ ትምህርቶችን እንማማራለን። ለዛሬ ፎሬክስ ለጀማሪዎች ክፍል 1 እንጀምራለን። ከዛ በፊት ግን ይህንን ትምህርት ለምትማሩ ማሳሰብ የምፈልገው ነገር ይህ ፎሬክስ ለጀማሪዎች ኮርስ ነው። እናም ይህንን ትምህርት እንደጨረሳችሁ ቀጥታ ዴሞ ትሬድ ለማድረግ ዝግጁ ትሆናላችሁ። ስለሆነም ኮርሱን ሲሪየስሊ እንድትወስዱትና ከቻላችሁ ኖት እየያዛችሁ እንድትማሩ ላለው አሁን ወደ ትምህርቱ እንቀጥል። በዚህ ኮርስ ከቨር የምናደርጋቸው ቶፒኮች እነዚህ ናቸው። ከኢንትሮዳክሽን ቱ ፎሬክስ ጀምሮ ከረንሲ ፔርስ፣ ፎሬክስ ተርሚኖሎጂስ፣ ካንድልስቲክ፣ ማርኬት ስትራክቸር እና ትሬንድ፣ ማርኬት አናሊሲስ፣ ትሬዲንግ ፕላትፎርም፣ ሪስክ ማኔጅመንት፣ ባክ ቴስቲንግ ኤንድ ጆርናሊንግ፣ ትሬዲንግ ሳይኮሎጂ፣ ፎሬክስ ብሮከርስ ፕሮፊል እና መጨረሻ ላይ ሰመሪ እና ቦነስ ሌክቸር ይኖራል። ክፍል 1 ኢንትሮዳክሽን ቱ ፎሬክስ ኤንድ ከረንሲስ። እሺ ዋትስ ፎሬክስ? ፎሬክስ ምንድነው? ፎሬክስ ማለት ፎሬን ኤክስቼንጅ ማለት ነው። ቀጥታ ጥሬ ትርጉሙን ስንመለከት የውጭ ምንዛሬ ማለት ነው። የውጭ ምንዛሬ ለምን ያስፈልጋል? ያው የታወቀ ነው። ከአንድ ሀገር ወደ ሌላ ሀገር ስትሄዱ በዛ በምትሄዱበት ሀገር ከረንሲ ነው መገበያየት የምትችሉት። ስለዚህ ያንን ከረንሲ ለመግዛት እናንተ ባላችሁበት ሀገር ምንዛሬ ያንን ምንዛሬ መግዛት አለባችሁ። ለምሳሌ ለቫኬሽን አሜሪካ መሄድ አሰባችሁ እንበል። የአጠቃላይ ኤክስፔንሳችሁ $4000 ነው ብላችሁ ብታስቡ ያንን $4000 ባላችሁ በዚህ በኢትዮጵያ ብር ምንዝራችሁ መግዛት አለባችሁ። ስለዚህ $4000 አሁን ባለው ምንዛሬ 55 ብር ከ61 የኢትዮጵያ ብር ነው። ስለዚህ $4000ን ስንት እንደሚሆን ለማወቅ ቀጥታ ማባዛት ነው። ስለዚህ 55 ብር ከ61 በ4000 ስታባዙ 222440 የኢትዮጵያ ብር ያስፈልጋችኋል። ስለዚህ 222440 ብር አውጥታችሁ $4000 ትገዛላችሁ ማለት ነው። እዚህ ጋር ምን ማለት እንችላለን? ያው ቀጥታ ፎሬክስ ማርኬት ላይ ተሳትፋችኋል ማለት እንችላለን። ምክንያቱም ያንን ምንዛሬ ባላችሁ ምንዛሬ ገዝታችኋል። የዩኤስ ዶላርን በኢትዮጵያ ብር ገዝታችኋል። ኦኬ እንበልና እዛው አሜሪካ ያለ አንድ ጓደኛችሁ የሁለት ሳምንት ወጪያችሁን $4000ን ሸፈነላችሁ እንበል። ከዛ ከሁለት ሳምንት በኋላ ወደ ኢትዮጵያ ስትመለሱ ያለው ምንዛሬ ጨምሮ ጠበቃችሁ። በፊት የነበረው $1 ዋጋ 55 ብር ከ61 የኢትዮጵያ ብር ነው ብለናል። አሁን ላይ ደግሞ 56 ብር ከ82 የኢትዮጵያ ብር ሆኖ ጠብቃችሁ $4000ን ምንም ሳታጠፉት ይዛችሁ መጣችሁና እዚህ ለመገበያየት ብር ነው የሚያስፈልጋችሁ። ስለዚህ $4000ን መሸጥ ፈለጋችሁ። ያንን 4000 አሁን ከሁለት ሳምንት በኋላ በተፈጠረው የውጭ ምንዛሬ 56 ብር ከ82 ሳንቲም ስትመነዝሩት 227280 የኢትዮጵያ ብር ትቀበላላችሁ ማለት ነው። መጀመሪያ $4000 ለመግዛት ያወጣችሁት ብር 222440 ብር ነበር። ነገር ግን ከሁለት ሳምንት በኋላ የውጭ ምንዛሬ ዋጋ በመጨመሩ ምክንያት ስትመለሱ ያንን 4000 ለመሸጥ ማለትም ሲሸጡት የምትቀበሉት ብር 227280 ብር ነው። ይህም ማለት 4840 ብር ትርፍ አግኝታችኋል ማለት ነው በሁለት ሳምንት ውስጥ። ፎሬክስ ትሬዲንግ ማለት ይሄ ነው፣ በቃ ሌላ ነገር የለውም። ዋጋው እንደሚጨምር ካሰባችሁ ገዝታችሁ መያዝ፣ ከዛ ዋጋ ሲጨምር መሸጥ፣ ከዛ በመሃል ያለውን ትርፍ መውሰድ ነው ፎሬክስ ትሬዲንግ ማለት። እሺ ስለዚህ ፎሬክስ ገበያ ምንድነው የሚለውን እንመልከት። ፎሬክስ ማለት ፎሬን ኤክስቼንጅ ማርኬት ማለት ነው። ይህ ገበያ የዓለማችን ትልቁ ገበያ ሲሆን በቀን $6.6 ትሪሊየን ይንቀሳቀስበታል። ከዚህ ውስጥ በጣም ትንሹ ፐርሰንቴጅ ነው ለሪል ኢኮኖሚ የሚውለው። ሪል ኢኮኖሚ ማለት ላይክ ቱሪዝም ሊሆን ይችላል፣ ኤርፖርት ኦር ለንግድ ሊሆን ይችላል። ለዛ የሚውለው ጥቂቱ ፐርሰንቴጅ ነው። አብዛኛው የሚውለው ለስፔኩሌቲቭ ሪዝን ነው። ስፔኩሌቲቭ ሪዝን ማለት ያ ከረንሲ እንደሚጨምር ገምቶ ገዝቶ ማስቀመጥ፣ ከዛ ሲጨምር መሸጥ። ይህም ማለት አሁን ይህን ትምህርት ተምራችሁ ከጨረሳችሁ በኋላ ተግባራዊ የምታደርጉት ነገር ማለት ነው።
እንደሚጨምር ከገመታችሁ መግዛት፣ ከዛ በኋላ ሲጨምር መሸጥ፣ አሊያም እንደሚቀንስ ካሰባችሁ ደግሞ ያንን ከረንሲ መሸጥ ማለት ነው። ፎሬክስ ማርኬት በቀን ለ24 ሰዓት በሳምንት ለ5 ቀናት ክፍት ነው። ማለትም ቅዳሜና እሁድ ነው ትሬዲንግ ዴዮች ያልሆኑት። ሌሎቹ ከሰኞ እስከ ዓርብ ለ24 ሰዓት ክፍት ነው ማለት ነው። ኦኬ ቀጥል። ስለዚህ አሁን ፎሬክስ ከረንሲዎች እያንዳንዱ ሀገር የራሱ ከረንሲ አለው ብለናል። ስለዚህ ሁሉም ከረንሲዎች እኩል ግብይት አይኖራቸውም። ከግብይት አንጻር ሜጀር ከረንሲስ የሚባሉ ከረንሲዎች አሉ። ሜጀር ከረንሲ ማለት በዓለም አቀፍ የፎሬክስ ንግድ ላይ በጣም በከፍተኛ መጠን የሚገበያዩ ምንዛሬዎች ናቸው። በጣም ከፍተኛ እንቅስቃሴ ያላቸው ምንዛሬዎች ናቸው እና ማንኛውም ከረንሲ በ3 ፊደል ይጻፋል። የመጀመሪያዎቹ ሁለቱ የሀገሩን ስም የሚወክሉ ሲሆን የመጨረሻው አንዱ ደግሞ የምንዛሬውን ስም ነው የሚያመለክተው። ሁሌ አይደለም ግን አብዛኛው ጊዜ እንደዛ ነው። ለምሳሌ ካድ እንመልከት። ካድ ማለት የካናዳ ዶላር ነው። ሲኤ ካናዳን ይወክላል። ዲ ዶላር ነው። ጂቢፒ ብንመለከት ደግሞ ጂ እና ቢ ግሬት ብሪቴን ነው። ፒ ደግሞ ፓውንድ ግሬት ብሪቴን ፓውንድ። ዩኤስዲ ደግሞ ብንመለከት ዩኤስ ዩናይትድ ስቴትስ ነው። ዲ ዶላር ነው። ሁሉንም የምትመለከቱ አብዛኞቹ እንደዛ ናቸው እና ይህ ምን ይባላል? አይኤስኦ 4217 ከረንሲ ኮዶች ናቸው። እና ወደ ሜጀር ከረንሲዎች እንመለስ። ሜጀር ከረንሲዎች 8 ናቸው። እዚህ ጋር የምትመለከቷቸው ናቸው። በስፋት ደግሞ እናያቸው እና ኮዳቸው እንዳልኳችሁ በ3 ፊደሎች ይወክላል። 8ቱ እዚህ ጋር ተዘርዝሯል በከረንሲ ኮዳቸው። ለምሳሌ ዩኤስዲ የዩናይትድ ስቴትስ መገበያያ ነው። ስሙ ዶላር ነው። ያው ኒክኔም ዶላር ነው። ዩሮ የዩሮ ዞን መገበያያ ነው። ከረንሲው ዩሮ ይባላል። ኒክኔም ፋይበር እና ሁሉንም ብትመለከታቸው እንደዚህ ስማቸው፣ ሀገራቸው፣ የከረንሲ ኔማቸውን እና ኒክኔማቸውን እዚህ ማየት ትችላላችሁ። ለዛሬ ነበረን ቆይታ ይህን ይመስል ነበረ። በቀጣይ ደግሞ ስለ ከረንሲ ፔሮች የምንመለከት ይሆናል። የዛሬው ትምህርት ከተመቻችሁ ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። መልካም ጊዜ።